የባየር ሙኒኮ አሰልጣኝ ካርሎ አንቾሎቲ ኦፕሬሽን የሚያስፈልገውን ጉዳት በሜዳ ላይ ያጋጠመውን ጄሮም ቦቲንግ ለስድስት ሳምንት ያህል ከሜዳ እንደሚርቅ አስታውቋል። ባየር ሙኒክ ባለፈው እሁድ ዳርምስታድትን ባሸነፈበት ጨዋታ ወደ ደረቱ አካባቢ በተሰማው ሕመም ምክንያት አንቾሎቲ ተጫዋቹን ላለማሰለፍ ወስነው ነበር። ለስድስት ሳምንታት ያህል ከሜዳ ይርቃል፣ ሆኖም በጥሩ አቋም ወደ ሜዳ ይመለሳል ብለን እናምናለን። እርግጠኛ ነኝ በጃንዋሪ ከፌሬንበርግ ጋር ለምናደርገው ጨዋታ ይደርስልናል ብለዋል። የጋናው ተወላጅ ጀርመናዊ ዜግነት ያለው ቦቲንግ ደረቱ ላይ ከተደረገለት ቀዶ ጥገና በኋላ አሁን በመልካም ጤንነት ላይ እንደሚገኝ ታውቋል። በትዊተር ገጹ ላይም ሰላማዊ ሁኔታ ላይ እንደሚገኝ የሚገልጽ ፎቶግራፍ የለቀቀ ሲሆን ከፍተኛ የሆነ ክትትልም እየተደረገለት ነው። ጄሮም ቦቲንግ አፍሪካ ካፈራቻቸው፣ ሆኖም ግን ግልጋሎታቸውን ካላገኘችባቸው የሚያስቆጩ ተጫዋቾች መካከል ዋነኛው መሆኑ ይታወቃል።